ተነስተልን ውድ የቤስ ተመልካቾችና ቤተሰቦች የኢቤስ አዲስ ነገራችን ተጀምሯል በአለም አቀፍ ደረጃ በተከሰተው ወቅታዊ ወረርሽኝ ዙሪያ ትኩረቱን በማድረግ ከዓለም የጤና ድርጅትና ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የተገኙና የተረጋገጡ መረጃዎችን እየተከታተልን የምናቀርብበት የኢቤስ አዲስ ነገር ዜናችን ተጀምሯል አብራችሁ እንድትቆዩ በአክብሮት እንጋብዛቸዋለን ይድነቃቸው ብርሃኑ ነኝ በኢትዮጵያ ተጨማሪ ሰባት ሰዎች የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር አስታውቋል የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳስታወቁት ባለፉት 24 ሰዓታት የላቦራቶሪ ምርምራ ከተደረገላቸው 41 ሰዎች ውስጥ ሰባት ሰዎች የኮሮና ቫይረስ ተገኝቶባቸዋል ይህንም ተከትሎ በአጠቃላይ በሀገሪቱ ቫይረስ የተገኘባቸው ሰዎች ቁጥር ዘ2 ደርሷል በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ና ቀዳማዊ ትመቤት ዝናሽ ታያቸው የፋሲጋ በአልን አስመልክተው የኮሮና ቫይረስ ታማሚዎችን ጠይቀዋል የቫይረሱ ታማሚዎች ክትትል የተደረገላቸው ባለበት በኤካ ኮተቤ ሆስፒታል የተገኙት ጠቅላይ ሚኒስትሩ ና ባለቤታቸው ህሙማኑን እያገለገሉ ለሚገኙ የጤና ባለሙያዎችም የተለያዩ ስጦታዎችን አበርክተዋል ሲል የዘገበው ይዜያ ነው በተያዘ ለመጨፋ ሲገባ የተሻለ የእርድ እንስሳት ገበያና ገበያ አቅርቦት አለ ሲል የንግድና ኢንዱስትሪ ሚኒስቴር ገልጿል ሚኒስቴር መስሪያ ቤቱ ለጣቢያችን የላከው መግለጫ እንደሚያመለክተው በባል ወቅትም ሆነ ከባል በኋላ ምርትና የሸቀጣ አቅርቦት ጥረት እንዳይከሰት እንዲሁም ደግሞ ያላገባብ የዋጋ ጭማሪ እንዳይኖር የሚቆጣጠር ሀገራዊ የገበያ ማረጋጋት ግብራ ኃይል ተቋቁሟል በመሆነም ሁሉም ክልሎች ያሉ ገበያተኞች አስፈላጊውን ጥንቃቄ በማድረግ ለእንስሳት ገበያ በሚል በበቂ ሁኔታ በተዘጋጁ የገበያ ቦታዎች በመሄድ ያለምንም ስጋት መግዛትና በጥንቃቄ እርድ ማከል ሊከናወንና መጠቀም ይችላሉ ብለዋል የአዲስ አበባ ንግድ ቢሮም በተመሳሳይ የኮሮና ቫይረስ ተጋላጭነትን ለመቀነስና የተረጋጋ የባል ገበያ ለማካሄድ ከ በላይ የቁም እንስሳት መገበያያ ቦታዎችን ይፋ ማድረጉን አስታውቋል። ቢሮው መጪውን የፋሲጋ ባልን አስመልክቶ ያደረጋቸው ያሉ ዝግጅቶችን ባሳወቀበት መግለጫው እንዳመለከተው በእነዚህ በተዘጋጁ የግብይት ቦታዎች የቫይረሱን ስርጭት ሊገታ የሚችል ጥንቃቄ ተደርጎ ግብይቱ እንዲካሄድም ከቁም እንስሳት አቅራቢ ማህበራት ጋር በመነጋገር ዝግጅት ማድረጉ የታወቀ ሲሆን 16 ቀራዎችም ለዚሁ አገልግሎት የጸረተ ሐዋሲያን ርጭት ቅድመ ዝግጅት አድርጎላቸዋል ተብሏል በቀጣይም የምርት አቅርቦቱን ለማሻሻል ከተለያዩ የህብረት ስራ ማህበራት ጋር እየተሰራ መሆኑም ተነግሯል የቁጥጥር ስራውን በተመለከተም የዋጋ ንረትን አባብሰዋል ከተባሉ 400 የንግድ ተቋማት ውስጥ 2100 ያሉ ታርመው ወደ መደበኛው የንግድ ስርዓታቸው እንዲመለሱ መደረጉም ተገልጿል በሌላ በኩል ደግሞ በኢኖቬሽንና ና ቴክኖሎጂ ሚኒስቴር ስር ያለው ና የኮቪድ-19 ቫይረስን ለመቆጣጠር በመንግስት ከተቋቋሙት ግብር ኃይሎች አንዱ የሆነው የቴክኖሎጂ ድጋፍ ሚኒስቴሪያል ታክስ ፎርስ የኮሮና ቫይረስን ለመከላከል ቴክኖሎጂያዊ መፍትዎች ያስፈልጓቸዋል ያላቸውን አራት የትኩረት ዘርፎችን ለይቶ ወደ ስራ መግባቱን ገልጿል ይህንን ጉዳይ ለማሳወቅም በሚል ከሚኒስቴር መስሪያ ቤቱ የተላከልን መግለጫ እንደሚያመለክተው የመረጃ አሰጣጥ የአገልግሎት አሰጣጥ የዲጂታል የክፍያ ስርዓትና የተማሪዎች በቤት ሆነው የመማሪያ ዘዴ የተመረጡት አራት ትኩረት ዘርፎች ናቸው በእነዚህ ዘርፎችም የተለያዩ ተግባራትን በማከናወን ላይ እንደሆነ የገለጸው ታክስ ፎርሱ ለስራው ድጋፍ እያደረጉ ያሉ አካላትን አመስግኖ ከዚህ በኋላም ከጎን የሆኑ ሲል ጠይቋል በተያዘ የኦሮሚያ ስራ ባንክ በኮሮና ቫይረስ ምክንያት የሚፈጠረውን ጫና ለመቀነስ ይረዳ ዘንድ የባንኩ ደንበኞች ለሆኑ የተለያዩ ተቋማት እስከ አራት በመቶ የሚደርስ የብድር ወለድ መጠን ማሻሻያ ማድረጉን አሳውቋል የባንኩ ደንበኞች አገልግሎቱን በቤታቸው መጠቀም ይችሉ ዘንድ በኤሌክትሮኒክስ ባንኪንግ ላይ የነበረውን የአገልግሎት ክፍያም ነጻ ማድረጉን ይፋ አድርጓል የኮሮና ቫይረስ ወረርሽኝ የሚያስከትለውን ችግር ለመከላከል ታስቦ በጤና ሚኒስቴር በኩል የሚደረገውን ጥረት ለመደገፍም የአምስት ሚሊዮን ብር ድጋፍ ያደረገ ሲሆን በተመሳሳይም በኦሮሚያ ክልላዊ መንግስት ቫይረሱን ለመከላል መከላከል ለሚደረገው ርብርብ የ ሚሊዮን ብር ድጋፍ ማድረጉን አስታውቋል በተመሳሳይ ዳሽን ባንክ የተለያዩ ባህላትን አስመልክቶ ለባንኩ ደንበኞች ያደርግ የነበረውን የእንኳን አደረሳችሁ ገጽ በረከት የኮሮና ቫይረስ ስርጭትን ለመከላከል በመንግስት ለተቋቋሙ ግብረ ኃይሎች በደንበኞቹ ስም ለመደገፍ መወሱንም ገልጿል ባንኩ የእንኳን አደረሳችሁ ስጦታን የሚልኩ ደንበኞቹም በባንኩ ስም ለዚሁ ግብረ ኃይል ድጋፋቸውን እንዲያደርጉም ጠይቋል ባንኩ ለአዲስ ነገር በላከው መግለጫው በኮሮና ቫይረስ ምክንያት ደንበኞቹንና ተጠቃሚዎቹን ያገናዘበ የታሪፍና የአገልግሎት ማሻሻያ ተግባራዊ ማድረጉን ከማስታወቁ ባሻገርም የቫይረሱን ስርጭት ለመከላከል የሚደረገውን ጥረት ለማገዝም 10 ሚሊዮን ብድር ድጋፍ መስጠቱንም ገልጿል ከውጭ ወዳገኘናቸው መረጃዎች ስናመራ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የኮሮና ቫይረስ እጅግ አስከፊ ጉዳት የሚያደርስበት ጊዜ በማለፉ በአሜሪካ ተጥሎ የነበረው የእንቅስቃሴ ገደብ በቅርቡ ይነሳል ብለዋል በአሜሪካ ሩብለት ብቻ ከ2300 በላይ ሰዎች በወረርሽኙ ሲሞቱ በሀገሪቱ ያለው አጠቃላይ የሟቾች ቁጥር ከ30 በላይ በልጧል የተጠቂዎች ቁጥር ደግሞ ከ639 በላይ አሻቅቧል ፕሬዚዳንት ዶናልድ ትራምፕ ወረርሽኙ የመጨረሻው ደረጃ የደረሰ በመሆኑ ከዚህ በኋላ የቀነሰ ይመጣል አሜሪካም ወደ ወትሮ እንቅስቃሴዋ ትመለሳለች ማለታቸውን ቢቢሲ በዘገባው ላይ አመልክቷል ከአሜሪካ የግዛት አስተዳዳሪዎች ጋር ባደረጉት ምክክር መሰረት በመላው አገሪቱ የተጣለውን የጉዞ ክልከላ የሚሽር አዲስ መመሪያ በመጮሃ ሀሙስ ይፋ ይሆናል ብለዋል የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአውሮፓ በአንዳንድ አገራት የተዘጉ የንግድ ተቋማት ሊከፈቱ መሆኑ ሲነገር በስፔን በኮሮናቫይረስ የሟቾች ቁጥር መቀነሱ ተሰምቷል የጀርመኑ አመራ ቤተ መንግሥት አንጌላሜርክል በሀገሪቱ የተዘጉ የንግድ ድርጅቶችና ትምህርት ቤቶችን ለመክፈት የሚያስችላቸውን እቅድም ይፋ አድርገዋል አንጌላ ሜርክል እንዳመለከቱት የኮሮናቫይረስ ስርጭትን በጀርመን እየቀነሰ በመምጣቱ ተዘግተው የነበሩ የአገልግሎት መስጫ ተቋማትና የኢንዱስትሪ እንቅስቃሴዎችን በከፊል እናስጀምራለኑ ያሉት በስፔን በስፋት እየተካሄደ ባለው የኮሮናቫይረስ ምርመራና የጉዞ ወገዳ የተነሳ በወረርሽኙ የሚሞቱ ሰዎች ቁጥር በመቀነስ ላይ መሆኑን ሮይተርስ ዘግቧል በመጨረሻም ወረርሽኙ ባለም አቀፍ ደረጃ ያለውን አሁናዊ መረጃዎች እንመለከታለን አለም አቀፋዊ የኮሮና ቫይረስ ገጽታ መረጃ እንደሚያመለክተው ከ2 ሚሊዮን በላይ ስርጭቱ ሲደርስ በአለም አቀፍ ደረጃ በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ ከ137 በላይ መብለጡ ተነግሯል በነገራችን ላይ በአለም አቀፍ ደረጃ ከ518 በላይ ሰዎች ማገገም መቻላቸውም ተመልክቷል ይህ መረጃ በአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ የተዘጋጀ ነው ተመልካቾቻችን የተከታተላችሁት የአዲስ ነገር በኮሮና ዙሪያ ነበር ከሌሎች መረጃዎች ጋር በአዲስ ነገር የምሽቶ የዜና መጽሄት ጥንቅራችን እንመለሳለን ከማብቃታችን በፊት ግን በተደጋጋሚ እንደምንለው እንጠንቀቅ አካላዊ ረቀታችንን እንጠብቅ እጃችንን በየጊዜው በሳሙና ለ20 ሰከንድ ፈትገን እንታጠብ ባልታጠበ እጃችን አይንና ፍንጫችንን አፋችንን አንንካ ሰላም ጤናና መረጋጋትን ለእናንተ ለክቡራን ተመልካቾቻችን እንመኛለን ጤና ይስጥልን የኮሮና ቫይረስን ስርጭት እና በበሽታው ላለመያዝ ሊደረጉ የሚገባቸው ቅድመ ጥንቃቄዎች እጃችንን በውሃና በሳሙና በየጊዜው መታጠብ በአልኮል የተሰሩ ሳኒታይዘሮችን መጠቀም እጃችንን ሳንታጠብ አፍ አፍንጫንና አይንን አለመነካካት በምናስልበትና በምናስነጥስበት ወቅት ሶፍት ወይም ደግሞ የአፍ ማስክን መጠቀም ጉንፋን ሳል ወይም ትኩሳት ካለብን ወደ ጤና ተቋማት በመሄድ መታየት ስለ ኮሮና ቫይረስ ተጨማሪ መረጃ ወይም ደግሞ ጥቆማ አካሎት በነፃ የስልክ መስመር በ8335 ላይ በመደወል ማወቅ ይችላሉ